በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሰይጣን እንዴት እየተዋጋን እንደሆነ በዚህ እንወቅ ዲያብሎስ በውጊያዎች ውስጥ የሚታወቅባቸው ባሕርያት የጠላታችን የውጊያ ጥበብ በውጊያዎቹ ውስጥ መገለጫ ባሕርያቱና በምን ዓይነት ዘዴ እንደሚዋጋን ማወቃችን እንዴት መልሰን እንደምንዋጋው ስለሚያስችለን ይጠቅመናል ዲያብሎስ በውጊያዎች ውስጥ የሚገለጥባቸው ባሕርያት እንደ ያሉ ናቸው እንዴት ይዋጋል የውጊያ ዘዴው ተመሳሳይ ነው ወይስ እንደ ሁኔታው ይቀያየራል የሐዋርያው የቅዱስ ጳውሎስን ቃል አብነት አድርገን በእነዚህ ጥያቄዎች ዙሪያ በመነጋገር እንዴት ዲያብሎስን መቋቋም እንደምንችል እንመለከታለን በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 እንደ መጽሐፍ ቅዱስ ቃል ስለ ዲያብሎስ ከዚህ የሚከተሉትን ባህርያቱን እናውቃለን አንደኛ የማያቋርጥ ተዋጊ ነው ሰይጣን ከወደቀበት ጊዜ አንስቶ ዋና ዓላማው ጠመጫርና መዋጋት ሆኗል እርሱ ምን ጊዜም ተዋጊ ነው የቀደሙት ወላጆቻችን አዳምና ሔዋንን ከመዋጋቱ አስቀድሞ ታዋጊ ስለነበር ብዙ ቅዱሳን መላእክትን በማሳሳት የኃይሉ መጠቀሚያ ሰራዊት አድርጓቸዋል ከዚህ ጊዜ በኋላ ተዋግቶ መጣልን ልማዱ አድርጎታል በዚህም መሰረት ኪሩብን ሊቃናትን ስልጣናትን ኃይላትን ነቢያትን ሐዋርያትንና የተመረጡትንም ሳይቀር መዋጋቱን ቀጥሏል ባህታውያንን መናንያንን መነኮሳትንና እግዚአብሔርን የሚወዱትንም ይወጋል በመልካም አኗኗርና በጽድቅ ያሉትንም ሁሉ ይዋጋቸዋል ተቃዋሚና ተቀናቃኝ የሚሉት ስያሜዎች የተቀጸሉለትም ምንጊዜም የእግዚአብሔርን መንግስትና ፈቃድ ስለሚቀናቀንና ስለሚቃወም ነው ዘንዶ የቀደመው እባብ ሰይጣን ዲያብሎስ የሚባሉትም የእርሱ መጠሪያዎች ናቸው ራእ ዮሐንስ ምዕራፍ 12 ቁጥር ከክርስቶስ ልደት አስቀድሞም የዚህ ዓለም ገዥ ተብሏል የዮሐንስ ወንጌል ምዕራፍ 14 ቁጥር ውጊያን አቋርጦ ደክሞና ረፍት ወስዶ አያውቅም ምንጊዜም ቢሆን እንደሚያገሳ አንበሳ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ይዞራል በኢዮብ ታሪክ ውስጥ እንደምናነባውም ከአንዴም ሁለት ጊዜ ለእግዚአብሔር ሥራ ፈት አለመሆኑን ተናግሯል ምድርን ሁሉ ዞርኳት በእርሷም ተመላለስኩ በምድር ላይ ዞርኩ በእርሷም ተመላለስኩ መጽሐፈ ኢዮብ ምዕራፍ 1 ቁጥር 7 መጽሐፍ ኢዮብ ምዕራፍ 2 ቁጥር 2 የነደፋቸውን ሁሉ ያለማቋረጥ ይከታተላቸዋል ክፉ ዘሩንም ባገኘበት ይዘራል እግዚአብሔር ስንዴ በዘራበት እርሻ ላይ ሁሉ እርሱ እንክርዳድ ይዘራል ሰዎቹ ሲተኙ ግን ጠላቱ መጣና በሰንዴው መካከል እንክርዳድ ዘርቶ ሄደ የማቴዎስ ወንጌል ምዕራፍ 13 ቁጥር 25 ዲያብሎስ ሰዎችን ብቻ ሳይሆን ቅዱሳን መላእክትን የሚዋጋቸዋል። ከመላእክት አለቃ ከቅዱስ ሚካኤል ጋር ስለ ሙሴ ሥጋ ተከራክረዋል የይሁዳ መልእክት ምዕራፍ 1 ቁጥር 9 እግዚአብሔር ለሃያ ቀናት ወደ ዳንኤል የላከውን መልአክ ሊቀ መላእክት ቅዱስ ሚካኤል ሊረዳው እስከ መጣበት ቀን ድረስ ዲያብሎስ እየተቃወመው ነበር ዳንኤል ምዕራፍ 10 12 ከዚህ የበለጠ የሚያስገርመውን ደግሞ በራእይ ዮሐንስ መጽሐፍ ውስጥ እናነባለን በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶውን ተዋጉ ዘንዶውም ከመላእክቱ ጋር ተዋጋ የዮሐንስ ራእይ ምዕራፍ 12 ቁጥር 7 ምንም እንኳ ውጊያዎቹ ሁሉ በአብዛኛው በጥፋትና በሽንፈት ቢጠቃለሉም መዋጋቱን አላቆመም እነሆ ውጊያ ከተፈጥሮ ባሕርያቱ አንዱ እየሆነ መጥቷል ሁለተኛ ኃይለኛ ነው በመዝሙር 102 ቁጥር 20 ላይ ብርቶቹና ሃያላን የሚሉት ቃላት ዲያብሎስ ከመላእክቱ አንዱ እንደመሆኑ ለእርሱም የተነገሩ ናቸው እንደ መላእክትነቱ ንጽህናና ቅድስናውን አጣ እንጂ ኃይሉን አላጣም ለዚህም ነው ሐዋርያው እንደሚያገሳ አንበሳ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ያለው በመጽሐፈ ኢዮብ መጽሐፍ ውስጥም ዲያብሎስ ኢዮብን ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቅስል መታው መጽሐፈ ኢዮብ ምዕራፍ 2 ቁጥር 7 የሚል ታሪክ እናነባለን ከዚህም በተጨማሪ እነሆ ኃይለኛ አውሎ ንፋስ ከመድረበዳ በዳ ተነስቶ የኢዮብን ቤት አራት ማዕዘን በመምታት በብላቴኖቹ ላይ ወድቆ እንዲገድላቸው አድርጓል መጽሐፈ ኢዮብ ምዕራፍ 1 ቁጥር 19 ከእነዚህም በተጨማሪ ብዙ መጽሐፍ ቅዱሳዊ ማስረጃዎች ኃይሉን ገልጠው አሳይተዋል ከእነዚህም የሚከተሉት ይገኙበታል በጥፋት ውሃ ዘመን ዲያብሎስ ዓለሙን ሁሉ ወደ ጥፋት መምራት ችሏል የአባታችን የኖ ቤተሰቦች ብቻ ሲድኑ ሁሉም ጠፍተዋል በዚያን ወቅት ምድርን ከኃጢአት ለማንጻት ብቸኛው መንገድ የሕይወት እስተንፋስ ያለውን ተንቀሳቃሽ ፍጥረት ሁሉ ከገጸ ምድር ማጥፋት መሆኑን እግዚአብሔር ወስኗል በሰዶምና ገሞራም እንዲሁ ነው እግዚአብሔር በዚያች አገር ያሉትን በደለኞች ስለ አስር ጻድቃን ሊምር ቃል ከገባ በኋላ ስለታጡ ብቻ ጠፍታለች ኦሪት ዘፍጥረት ምዕራፍ 18 ቁጥር 32 የተገኙት አራቱ የሎጥ ቤተሰቦች ሲሆኑ ከእነርሱ አንዲቱ ይህችውም የሎጥ ሚስት ከተማዋ መውጫ ላይ የጨው አምድ ሆና ቀርታለች ሁለቱ የሎጥ ሴት ልጆችም ቢሆኑ ከሰዶም ከወጡ በኋላ በድለዋል ስለ ሎጥ በመጽሐፍ እንዲህ ተብሎ ተጽፏል ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበርና ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 8 የዲያብሎስ ኃይል ዓለም ሁሉ ወደ ጣዖት አምልኮ እንዲዞር ማድረግ ችሏል ከአንድ ሀገር ሕዝብ በስተቀር በዚያን ጊዜ እንዴት አድርጎ ዓለሙን ሁሉ ወደ ጣዖት አምልኮ ሊመራ ቻለ ይህ አደገኛ ነገር ነው በመጨረሻም ያ የአንድ ሀገር ሕዝብ ለአምልኮ ጣዖት ተንበረከከ ሙሴ በተራራ ላይ ሳለ ወገኖቹ በወርቅ ቀልጦ ለተሰራ የጠጃ ምስል የሚቃጠል መስዋዕት አቅርበው እንዲህ አሉ እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማርክት ናቸው ኦሪት ምዕራፍ 32 ከቁጥር 1 እስከ 6 በነቢዩ በኤልያስ ዘመን በንጉሱ በአካብ ዘመነ ንግስና በእግዚአብሔር ሕዝቦች መካከል 450 የበዓል ወይም የጣዖት ነቢያትና መቶ የማምለኪያ አጥድ ነቢያት ነበሩት በአጠቃላይ ከንግስቲቱ ከኤልዛቤል ማዕድ የሚበሉ 850 የሐሰት ነቢያት ነበሩ ማለት ነው አንደኛ ነገሥት ምዕራፍ 1819 ቁጥር መጽሐፈ ነገሥትና መጽሐፈ ዜና መዓለም በይሁዳና በኢየሩሳሌም የነገሱ አብዛኞቹ ነገሥታት ለጣዖት አምልኮ እንደተንበረከኩ ይተረኩልናል ነቢዩ ሰለሞንም በዲያብሎስ ኃይል ከወደቀ በኋላ አምልኮ ጣውትን ፈጽመዋል ሰሎሞን ማለት በምድር ላይ እንደ እርሱ ጠቢብ የሌለ ጥበብና ማስተዋል ከእግዚአብሔር የተሰጠው አንደኛ ነገሥት ምዕራፍ 3 ቁጥር 12 እግዚአብሔር ከአንዴም ሁለት ጊዜ የተገለጠለት አንደኛ ነገሥት ምዕራ 3 ቁጥር 5 አንደኛ ነገሥት ምዕራፍ 9 12 ነቢዩ ሰለሞን ለአምልኮ ጣዖት እንደተንበረከከ በመጽሐፍ ቅዱስ ተጽፎ እናነባለን ሰሎሞንም ሲሸመግል ሚስቶቹ ሌሎችን አማልክ ይከተል ዘንድ ልቡን አዘነበሉት የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር እንደነበረ የሰለሞን ልቡ እንዲሁ አልነበረም ሰሎሞንም የሲዶናውያንን አምላክ አስታሮትን የአሞናውያንንም ርኩሰት ሚልኮምን ተከተለ አንደኛ ነገስት ምዕራፍ 11 ቁጥር 4 እስከ 8 በእርግጥም ይህ የዲያብሎስ ኃይል እንዴት ወዳለ አስደንጋጭና አደገኛ ደረጃ ሊደርስ እንደሚችል ያሳየናል ሌላው የዲያብሎስ ኃይል ማረጋገጫ የሚሆነን ነገር የምናገኘው በመጨረሻዎቹ ቀናት ምን እንደሚደረግ ስናጤን ነው በዚህ የመጨረሻ ዘመን ሺሁም ዘመን ሲፈጸም ሰይጣን ከእስራቱ ይፈታል በአራቱ በምድር ማዕዘን ያሉትን አሕዛብ ያስታቸዋል ራእይ ዮሐንስ ምዕራፍ አያ ከቁጥር 7 እስከ 8 ሐሰተኛ ክርስቶሶችና ሐሰተኛ ነቢያት አድርጎ ወደ ዓለም የሚልካቸውም ቢቻላቸው የተመረጡትን ስንኳ እስኪያስቱ ድረስ ታላላቅ ድንቅና ምልክት ያሳያሉ በዚያች የጭንቅ ጊዜ የሚታየውን የዲያብሎስ አደገኛ ሥራ መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ገልጾታል እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነ ነበር ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ የማቴዎስ ወንጌል ምዕራፍ 24 ቁጥር 24 በእነዚህ ቀናት ዲያብሎስ ጸረ ክርስቶስ የተባለውን የአመፃ ሰው ይልከዋል ይህም ራሱን ከእግዚአብሔር በላይ በማድረግ የሚመጻደቅ ነው በዚያ ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመጽም መታለል ሁሉ እንደ ሰይጣን አሰራር ነው ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 እስከ 10 የሰይጣን የኃይል ውጤት በመጀመሪያ ጥፋትን ያመጣል ይህም የሚሆነው ከክርስቶስ መምጣት አስቀድሞ ነው ነገር ግን ይህ ጸረ ክርስቶስ የተባለ የጥፋት ሰው ጌታችን ከአፉ በሚወጣው መንፈሱና በመገለጡ ድንቅ ብርሃን አጥፍቶት ቀኖቹን ስለሚያሳጥርልን እግዚአብሔርን እናመሰግናለን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ሌሎቹ የሰይጣን ኃይል የተገለጠባቸው ክስተቶችም የሚከተሉት ናቸው እርሱ በታላቁ ሐዋርያ በቅዱስ ጴጥሮስ አንደበት ተናግሯል ስለሆነም መድኃኒታችን ኢየሱስ ክርስቶስ ወደ ኋላዬ ሂድ አንተ ሰይጣን እንቅፋት ሆነህብኛል የማቴዎስ ወንጌል ምዕራፍ ጴጥሮስን ብቻ ሳይሆን ሌሎቹንም 11 አንዱን ሐዋርያት እንደ ስንዴ ሊያበጥራቸው ወዷል ነገር ግን መድኃኒታችን ይህን እንዲያደርግ አልፈቀደለትም የሉቃስ ወንጌል ምዕራፍ 22 ቁጥር 31 እርሱ ጦረኛና ጀግኖች የነበሩትን ዳይትንና ሶምሶንን ጥሏል በለአምን አጥፍቷል ከቅዱስ ጳውሎስ ደቀ መዛሙርት አንዱ የነበረውን ዴማሰንም ነጥቋል ብዙ የጣላቸው ጠንካሮች አሉ መጽሐፈ ምሳሌ ምዕራፍ 7 ቁጥር 26 የነቢዩ ዳዊት ቃላት ምንኛ እውነት ናቸው ሃያላን እንዴት ወደቁ የሰልፍም ዕቃ እንዴት ጠፋ ሁለተኛ ሳሙኤል ምዕራፋን ቁጥር 27 ሌላው ኃይሉ በብዙዎች ላይ በአንድ ጊዜ ተገልጦ መታየቱ ነው አንዳንድ ሰዎች ዲያብሎስ ከእነርሱ ይወጣላቸው ዘንድ ይወዳሉ እነዚህም መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ አጋንንትን አውጡ የማቴዎስ ወንጌል ምዕራፍ 10 8 በማለት እንዲያውጧቸው የተናገራቸው ርኩሳን መናፈስት ናቸው ከእነዚህም አንዱ ሌጊዮን ያደረበት ሰው ነበረ የማርቆስ ወንጌል ምዕራፍ 5 ስለዚህ ርኩስ መንፈስ ሊያሸንፈው የሚችል አልነበረም ማርቆስ ምዕራፍ 5 ቁጥር 4 የሚል ቃል ተጽፎ እናነባለን በዚያን ወቅት የኢየሱስ ክርስቶስ ደቀ መዛሙርት እንደነዚህ ያሉት ርኩሳን መናፈስት ከሰዎች ማስወጣት ተስኗቸው ነበር ስለሆነም ጌታችን እንዲህ አለ ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጡ አይችልም የማርቆስ ወንጌል ምዕራፍ 9 ይህ ኃይል ስላለው ይሆናል እግዚአብሔር ለ1000 1 ዓመታት ያሰረው የቀደመውንም እባብ ዘንዶውን እርሱ ዲያብሎስና ሰይጣን የተባለውን ያዘው ሺህ ዓመትም አሰረው ወደ ጥልቁም ጣለው ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ራእይ ዮሐንስ ምዕራፍ 20 ከቁጥር 2 እስከ 3 ይሁን እንጂ ስለ ዲያብሎስ ኃይል ከዚህ በላይ የተነገሩት ሁሉ አንተን አንቺን እኛን ሊያስፈሩን አይገባም ምክንያቱም ምንም እንኳ ዲያብሎስ ኃይለኛ ቢሆንም ኃይሉ ከእግዚአብሔር ኃይል ስለማይበልጥ ነው ይህም በመሆኑ እግዚአብሔርን ብቻ አይደለም ብዙ ቅዱሳን አባቶች ድል ስለሚያደርጉት ይፈራቸዋል ሦስተኛ በውጊያ የሰለጠነና ማንነታችንን የሚያውቅ ነው ዲያብሎስ የሰው ልጆችን በመዋጋት ከ 70 ዓመታት በላይ ልምድ አለው ይህም ከአዳም አንስቶ ሲሆን ምን ያህል የካበተ የሰው ልጆችን የመዋጋት ልምድ እንደሆነ አስተውል በዚህም ያለ ጥርጥር ምንኛ የሰው ልጆችን ነፍስ እንደሚያውቃትና እንዴትስ ሊዋጋት እንደሚችል መረዳቱን እንገነዘባለን የሰው ልጆችን ነፍስ በሚገባ ስላጤናት ደካማና ጠንካራ ጎኗን ማወቅ ብቻ ሳይሆን በምን አይነት ዘዴ እንደሚዋጋትም ያውቃል ዲያቢሎስ ታላቁ የሥነ ልቦና ጠቢብም ነው ለእርሱ የሥነ ልቦና ትምህርት ተራ ቲዎሪ ሳይሆን የሰው ልጆችን ሁሉ በሚያቅፍ መልኩ በተግባራዊ ሳይንስ የተደገፈ የልምድ ችሎታ ነው ስለሆነም መቼ እንደሚዋጋ እንዴት እንደሚዋጋና መቼስ ማፈግፈግ እንዳለበት ያውቃል የአእምሮና የልቦና በሮች በየት በኩል እንደሆኑም ይረዳል አራተኛ ብልህና ተንኮለኛ ነው ዲያብሎስ የቀደመው እባብ ተብሎ ተጠርቷል ራእ ዮሐንስ ምዕራፍ 2 ቁጥር 2 ራእ ዮሐንስ ምዕራፍ 12 9 ስለ እርሱ መጽሐፍ ቅዱስ እንዲህ ይላል እባብም እግዚአብሔር ከፈጠረው ከምድር አውሬ ይልቅ ተንኮለኛ ነበር ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 በዚህ ተንኮሉም ብልህና አዋቂ ነው እኛም እንደ እባብ ብልህ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 እንድንሆን ተነግሮናል የዲያብሎስ ጥበብ ግን ማጭበርበር ጮሌነትና ሰውን መጉዳት የተሞላበት ነው የሰይጣን ጥበብ እንደ ሁኔታው የውጊያ ስልቱንና ታክቲኩን መለዋወጥ በመቻሉ ይገለጣል አደገኛ ከሚባሉ ዘዴዎችም መዋሸት ማታለልና ማጭበርበር ስለሚገኙበት የሚዋጋው ሰው አመጣጡን ለማወቅ ግራ ይጋባል ከዚህ በተጨማሪ ኃጢአትን እንደ መልካም ምግባር አድርገን እንድንቆጥር ያሳስበናል ሌላም ሌላም በእርግጥ የዲያብሎስ ተንኮሎች ምንኛ ብዙ ናቸው አምስተኛ ውሸታም ነው የቀደሙ ወላጆቻችን አዳምና ሔዋንን ሞትን አትሞቱም እና እንደ እግዚአብሔር ትሆናላችሁ በማለት ዋሽቷቸዋል ውሸት የዲያብሎስ ልዩ ባህሪ በመሆኑም መድኃኒታችን ኢየሱስ ክርስቶስ ሐሰተኛ የሐሰትም አባት ነው ብሎታል ዮሐንስ ምዕራፍ 8 ቁጥር 44 እንዲህ የተባለው ዲያብሎስ የሚነግረንን ማንኛውንም ነገር በማመን ከመታለል እንድንጠነቀቅ ነው የዲያብሎስ ውሸት ከሚናገራቸው ቃላት ብቻ ሳይሆን በሌላም አደገኛ በሆነ መልኩ ያስተላልፋቸዋል ይህም በሚልካቸው ሐሰተኛ ነቢያትና ሐሰተኛ ክርስቶሶች መናገር በመቻሉ ነው እንደነዚህ ካሉትም የዲያብሎስ መልእክተኞች እንዴት መጠበቅ እንዳለብን ጌታችን እንዲህ በማለት ነግሮናል በዚያን ጊዜ ማንም ክርስቶስ ከዚህ ያለ ወይም ከዚህ ያለ ቢሏችሁ አትመኑ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ የማቴዎስ ወንጌል ምዕራፍ 24 ቁጥር 23 እስከ 24 በእርግጥ የሚያሳዩቸውን ድንቅና ምልክት ከዓመፃ ሰው ይኸውም ከዲያብሎስ የሚያገኟቸው ናቸው የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በዓመፅም መታለል ሁሉ እንደ ሰይጣን አሰራር ነው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 9 ለዚህ ምሳሌ የሚሆነንና ዲያብሎስ እንዴት በሐሰተኞች ነቢያት አፍ የሚያስገነዝበንን ቃል እንመለከታለን ዲያብሎስ ንጉሥ አክአብን እንዴት ለጥፋት እንዳመቻቸው በመጽሐፍ ቅዱስ ውስጥ እንዲህ ተጽፏል እኔ አሳስተዋለሁ ወጠቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለው አለ አንደኛ ነገሥት ምዕራፍ 22 ቁጥር 21 መንፈስ ቅዱስ በቅዱሳን ነቢያት አንደበት እንደሚናገር ሁሉ ዲያብሎስም በሐሰተኞች ነቢያት አንደበት ይናገራል በሌላም በኩል ዲያብሎስ ሐሰቱን በውሸት ህልምና ራእይ ያስተላልፋል እንደነዚህ ባሉት ብዛት ያላቸው ሐሰተኛ ህልሞችና ራእዮች መነኮሳት አባቶቻችን ምንኛ የፈተኑ እንዲህ አይነቱ ተጓድሏቸው ዘ ፓራዳይዝ ኦፍ ሞንክስ በሚለው መጽሐፍ ውስጥ ተጽፎ እናነባለን እስቲ ለምሳሌ የሚሆነንን አንድ ታሪክ እንመልከት በአንድ ወቅት ዲያብሎስ ለአንድ መነኮስ አባት ተገልጦ እኔ መላአኩ ቅዱስ ገብርኤል ነኝ እግዚአብሔር ወደ አንተ ልኮኝ መጠቻሉ ይለዋል መነኩሴውም በትሕትና እኔ ኃጢአተኛ ነኝ የእግዚአብሔርን መላአክ እመለከት ዘንድ አይገባኝም ምናልባት የተላከው ወደ ሌላ አባት ሆኖ ሳለ እኔ ዘንድ በስህተት መት ይሆናል በማለት ሲመልስለት ዲያብሎስ ውሸቱ ስለተገለጠበት ያን መነኩሴ ትቶጠፍቷል። ከእግዚአብሔር በሚመስሏቸው ብዛት ባላቸው ሐሰተኛ ህልሞች ዲያብሎስ ስንት ሰዎችን አሳስቶ ይሆን ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 በአንድ ወቅት ጋሊዮን ለተባለ በሃታዊ እንደተሰወሩ አባቶች ተመስሎ ይገለጥለትና ወደ እነርሱ ኅብረት እንዲገባ ይጠይቀዋል ጋሊዮንም ባለማወቅ ተከትሏቸው ይጓዛል በመጨረሻም ምንም በማይገኝበት ዱር ውስጥ አሹፎና አላቅ ጦበት ይሄዳል ይሁን እንጂ እግዚአብሔር አምላክ ስለ ቀደመ ተጋድሎ ስለ ልብ ንጽህናውና ስለነበረው መንፈሳዊ ቅንአት ሲል አድኖታል በሌላም በኩል የዲያብሎስ ውሸት በጠንቋዮችና በአስማተኞች በኩል ይተላለፋል ይህን በተመለከተ እግዚአብሔር እንዲህ በማለት አዟል አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ ሞራ ገላጭም አስማተኛም መተተኛም በደግምት የሚጠነቆልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በአንተ ዘንድ አይገኝ ይህን የሚያደርጉ ሁሉ በእግዚአብሔር ፊት የተጠላ ነው ስለዚህም እርኩሰት አምላክህ እግዚአብሔር ከፊት ያሳድዳቸዋል ኦሪት ዘዳግም ምዕራፍ 18 ከቁጥር 9 እስከ 12 ምናልባት በዚህ ጥቅስ ውስጥ አንድ የምናስተውለው ነገር ይኖራል የዲያብሎስ ውሸት በመናፍስት ጠሪዎችና በሙታን ሳቢዎች ውስጥ እንኳ መገለጥ እንደሚችል በእንደዚህ አይነቱ ግንኙነት መካከል ዲያብሎስ ስለዚያ ስለተጠራው ሰውና ስለ ቤተሰቦቹ ማንነት የሚያውቃቸውን አንዳንድ ነገሮች የውሸቱ ማላበሻ አድርጎ እነዚያን ሰዎች ሊያታልላቸው ይችላል ከተቀበሉት ሰዎችን የሚያታልልበትን ሙሉ የውሸት ታሪኩን ቀስ በቀስ በመተረክ ፍጹም ወደ ተሳሳተ መንገድ ይመራቸዋል በኮከብ ቆጣሪዎችና የተሰወረውን እንገልጣለን በሚሉ ሰዎች አንደበትም ዲያብሎስ ውሸቱን ይነዛል ኮከብ ቆጣሪዎች የውስጥ እጅ ገጽ አንባቢዎች ጠጠር በታኞች የስኒ አተላ አንባቢዎችና በተለያየ መንገድ ስለ ሀብት ማግኘት የሚናገሩ ሰዎች ቢኖሩም በሃይማኖት ከአንዱ ከእግዚአብሔር በቀር የማይታወቀውን የሚያውቅ የለም ስለሆነም ማንም የተሰወረውን ወይም የማይታወቀውን አውቃለሁ ብሎ ቢናገር እርሱ ውሸታም ነው የዲያብሎስ ፈተናዎች በሙሉ የተለያዩ ውሸቶች ናቸው ሰዎች ደስታን ከኃጢአት እንደሚያገኙ አድርገው እንዲያስቡም ያደርጋቸዋል ይህም ደስታ ምናልባት ከመዝናናት ከስልጣን ከጥቅም ከክብር ወይም ከፈንጠዝያ የሚመጣ እንዲመስላቸውም ያደርጋል ሰውየው ከወደቀ በኋላ ግን የዲያብሎስ ፈተናዎች በሙሉ ፈጥነው የሚያልፉና የሚጠፉ የውሸት በራሪዎች መሆናቸውን ይገነዘባል በዚህ መልኩ ነው ለሰሎሞን ዙሪያውን በከበበው ምቾትና ተድላ ፍጹም ደስታን እንደሚያገኝ አድርጉ ያሳየው ይሁን እንጂ ሰለሞን ሁሉም ከንቱ የከንቱ ከንቱ መሆኑን ተናገረ ኃጢአትን አስውቦና አስጊጦ በማሳየት ሰዎች ተፈትነው ወጥመድ ውስጥ እንዲወድቁ ማድረግ የዲያብሎስ ጥበብ ነው በእነዚህ የሐሰት ጌጣጌጦቹም የኃጢአት ውጤቱ ክፉና አስቀያሚ መሆኑን ከሰዎች ይደብቃል የቁም ቅሸትም ሰዎችን የሚያጠምድበት ሌላው የዲያብሎስ የውሸት መሳሪያ ነው በዚህ የቁም ቅሸት የሚያናውዛቸውም ከዚህ በሚያገኙት የሐሰት ደስታ ተዘናግተው መልካም የሆነውን ሁሉ ከመፈጸም እንዲቆጠቡ ለማድረግ ነው ከዚህ በኋላ እነዚህ የጥቃቱ ሰለባዎች በሐዘን ቅሸት ታውጠው የአሸዋ ሕንፃዎችን እየገነቡ የሐሰት ተድላና ደስታን ያለማሉ ድንገት ሲባንኑም ያለሙትን ሁሉ ባዶ መሆኑን ዲያብሎስ መልካም ነገር ሊያከናውኑበት የሚችሉትን ጊዜ በከንቱ እንዳባከነባቸውና የውሸት ምቾት እንደሰጣቸው ያውቃሉ ዲያብሎስ በሐሰት መረቡ ከሚያጠምዳቸው መካከል አንዱን ለምሳሌ ያህል እንመለከታለን አንድ ራሱን ለመግደል የሚያስብ ሰውን ራሱን ቢገድል ለጭንቀቱ ሁሉ መፍትሄ ሊያገኝ እንደሚችል በማስመሰል ያታልለዋል የዚህ ሰው ትኩረትም በሕይወት መኖሩ ሙሉ ለሙሉ ጥቅም እንደሌለው ለችግሩ ሁሉ ብቸኛው መፍትሄ ሞት መሆኑንና ከጭንቀቶቹ ሁሉ ነፃ የሚያወጣው ይኸው ብቻ እንደሆነ በማሰብ ላይ ይሆናል ሰውየው የዚህን ዲያብሎስ የሐሰት መፍትሔ አምኖ በመቀበል ራሱን ከገደለ በኋላ ግን እረፍት ያጣል በሲኦል ውስጥ በዚህ ዓለም ከነበሩት ችግሮችና መከራዎች ሁሉ የበለጠ የማያቋርጥ ድካም ህማምና ስቃይን ይቀበላል ይሄኔም ሞት ለችግሮቹ ሁሉ መፍትሄ ሳይሆን ለበለጡ ችግሮች የሚጋለጥበት የመጀመሪያው ደረጃ መሆኑን ይረዳል እንደዚህ በማድረግ ዲያብሎስ በውሸት ያታልለዋል በተሳሳተ መንገድም ይመራዋል በመጨረሻም ያጠፋዋል አብዛኛዎቹ ኃጢአቶች ከዲያብሎስ የሐሰት ሰሌዳዎች በስተጀርባ የተደበቁ ናቸው ዲያብሎስ ሌባውን ቢሰርቅ ማንም እንደማያየውና እርሱ መስረቁን ማንም እንደማይደርስበት ያማክረዋል ይህንኑ ጉዳይ ለጉቦኛው ለህገወጥ ነጋዴውና ለአጭበርባሪው ሰው ሹክ ይለዋል በእነዚህ ሁሉ ዲያብሎስ ይዋሻል እግዚአብሔር ግን ያያል በሰው አይን ሊታይ የማይቻለው ሁሉ በእግዚአብሔር ፊት ግልጽ ነው ገዳዩም የተገዳዩ ሕይወት ወይም መኖር አላስፈላጊ አሊያም በስህተት የሆነ በማስመሰልና በሞት መስተካከል እንደሚገባው ይህ ካልሆነ ግን የሟቹ መኖር የእነርሱን ክብር እንደሚያጎድፍበትና ለተገዳዩ ነፍስ ሰላም የሚያስገኝላት አድርጎ ያሳየዋል ክህደተ እግዚአብሔር ግን በዲያብሎስ ለሰዎች የሚቀርብ ዋናው ሐሰት ነው ሰው የራሱ አስገኝ እንጂ ፈጣሪ የሌለውም ለሚሉ ሰዎችም የእግዚአብሔር ህልውና የእነርሱን ህልውና እንደሚያደናቅፈው አድርጎ ያሳያቸዋል ለማርክሲስቶቹም እግዚአብሔር ከፍ ባለ ማማ ላይ ተቀምጦ ጨቋኙ ሲጨቁን ባለጸጋውም ዳሁን ባሪያ ሲያደርግ የሚመለከትና ለህዝቡ ግድ የሌለው አምላክ ሎቶ ስብሃት እንደሆነ አድርጎ ያሳያቸዋል ስድስተኛ መንቻካ ነው ዲያብሎስ የማይደክምና የማይሰለች መንቻካ ነው አንድ ክፉ ሐሳብን ለሰዎች ሊና እጅግ በጣም ብዙ ጊዜ ደጋግሞ ያቀርባል ሰዎች ይህን ክፉ ሐሳቡን ውድቅ ቢያደርጉበትም እንኳ ያለመታከት ደጋግሞ ያቀርብላቸዋል ምናልባትም አንድ ሰው በዚህ ተደጋጋሚ ግፊትና መንቻካነት ሊረታ ይችላል ዘ ፓራዳይስ ኦፍ ዘ ፋዘርስ በተባለው መጽሐፍ ውስጥ ዲያብሎስ አንድ መኖኩሴን በአንድ አይነት ኃጢአት ብቻ ያለ አንዳች ድካምና ተስፋ መቁረጥ ለ50 ተከታታይ ዓመታት እንደተዋጋው እናነባለን መድኃኒታችን ኢየሱስ ክርስቶስን በተፈታተነው ጊዜ መፈታተኑን ከአንደኛው ወይም ከሁለተኛው ወይም ከሦስተኛው ፈተና በኋላ አላቆመም ጌታ ቢገስጸውና ከአጠገቡ ቢርቅም ቅዱስ ሉቃስ እንደጻፈልን እስከ መጨረሻው ድረስ አልነበረም ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ የሉቃስ ወንጌል ምዕራፍ 4 ቁጥር 13 እስከ ጊዜው የሚለው ቃል በሌሎችም ጊዜያት በተደጋጋሚ ሊፈታተነው ተመላልሶ እንደመጣ የሚያመለክት ነው በውድቀቱ ተስፋ የማይቆርጥና የማያርፍ ነገር ግን ሁልጊዜ ደጋግሞ የሚፈታተን ባለ ጋራ ነው ዲያብሎስ ኢዮብን በመጀመሪያው ፈተናው ተፈታትኖት ባይሳካለትም ከበድ ያለውንና ሁለተኛ ፈተናውን ለማቅረብ ጠይቋል ለመድኃኒታችን ለኢየሱስ ክርስቶስ ባቀረባቸው የመጀመሪያ ፈተናዎቹ ቢሸነፍም በመስቀል ላይ ቀርቦ የእግዚአብሔር ልጅ ኮንክስ ከመስቀል ውረድ ብሎታል የማቴዎስ ወንጌል ምዕራፍ 27 ቁጥር አርባ ዲያብሎስ የሰው ልጆችን ለመጣል ይታገላል እንጂ የሚገጥሙትን እንቅፋቶች ከምንም አይቆጥራቸውም የአዳምና የየዋን በእግዚአብሔር መልክና አርአያ መፈጠር ለእርሱ ምንም አልነበረም ኦሪዘ ፍጥረት ምዕራፍ አንድ ዳዊት በእግዚአብሔር የተቀባ መሆኑ ሰለሞን በምድር ላይ ካሉት ሰዎች ሁሉ ጠቢብ መሆኑ ሐዋርያው ቅዱስ ጴጥሮስ ለጌታው ልዩ ፍቅር ያለው መሆኑ ኢያሱ ታላቅ ካህን መሆኑ አሮንም ሊቀ ካህን መሆኑና ስለ ናዝራቢው ሶምሶም የእግዚአብሔር መንፈስ ሊያነቃቃው ጀመረ መሳፍንት ምዕራፍ 13 ተብሎ ቢጻፍም ለዲያብሎስ ጉዳዩ አልነበረም የሰዎች መንፈሳዊ የብቃት ደረጃ ምኑም ስላይደለ ያገኘሁትን ውጤት ላገኝ በሚል ይተናኮላቸዋል እርሱ የክብር አምላክ ጌታችን ኢየሱስ ክርስቶስን ለመፈታተን ከደፈረ ደካሞቹንና ሞዋቴዎቹን እኛንማ እንዴት አይዋጋን እርሱ መርዙን በሁሉ ላይ መላልሶ ይረጫል ይህ መርዙ ዛሬ ያልነደፈው ሰው ካለ ነገ አሊያም በሚቀጥለው ዓመት አሊያም ከ20 ዓመታት በኋላ ይነድፈዋል ዲያብሎስ መንቻካ ቀልጣፋ የማይሰለችና የማያፍር ነው የሰዎች ከፍተኛ መንፈሳዊነት ተስፋ የማያስቆርጠውና ደጋግመው መውደቁ የማይጸጽተው ነው የእግዚአብሔርን መንግሥት ለማጥፋትና የተመረጡትን እንኳ ለማሳሳት እስኪበቃ ድረስ እቅዱን አያጥፍም የሰዎችን ስጋ ባያረክስም ህሊናቸውን ያረክሳል ውጊያዎቹን መንፈሳዊ ተጋድሎ አድርገው ለሚቀበሉትም ለስጋቸው መውጊያ ሆኖ ይሰጣቸዋል ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር ሰባት የእግዚአብሔር ልጆች ሊጥላቸው ባይችልም እንኳ ይከሳቸዋል ሰባተኛ ከሳሽ ነው በዮሐንስ ራይ መጽሐፍ ውስጥ ስለ ዲያብሎስ እንዲህ ተብሎ ተጽፏል ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ራእ ዮሐንስ ምዕራፍ 12 ቁጥር 10 እርሱ ቅዱሳኑን ሊዋጋቸው አማራጭ ማጣቱን አሊያም ያገኘው አማራጭ በቂ አለመሆኑን አስመልክቶ ይከሳቸዋል ቀደም ሲል በእግዚአብሔር ፊት ቆሞ ሲከሰው ሊዋጋው የሚችልበትን አማራጭ ማጣቱን በመጥቀስ ነበር እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርህለትም ምን የእጁን ሥራ ባርከህለታል ነገር ግን እጅን ዘርግተ ያለውን ሁሉ ዳብስ በእውነት በፊት ይሰድበሃል መጽሐፈ ኢዮብ ምዕራፍ ቁጥር 10 እግዚአብሔርም ለዲያብሎስ ጨካኝና በሐሰት የተሞላ ክሱን በመግለጥ ስለ ኢዮብ እንዲህ ብሎታል በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቀሰኝ እስከ አሁን ፍጹምነቱን ይዟል መጽሐፈ ኢዮብ ምዕራፍ 2 ቁጥር 3 ይሁን እንጂ ዲያብሎስ ከዚህ በኋላ የኢዮብን ሰውነት ሙሉ ለሙሉ በቁስል ለመምታት የሚያስችለውን ሰፋ ያለ ዕድልና ፈቃድ ያገኝ ዘንድ ክሱን አላቆመም መጽሐፈ ኢዮብ ምዕራፍ 2 ቁጥር 7 ዲያብሎስ ያሻውን ሁሉ መፈጸም መቻሉና ድጋሚ ማንጎራጎሩ የሚያስደንቅ ነገር ነው ብዙ ችሎታዎች ቢኖሩትም እንኳ ያንጎራጉራል ስምንተኛ ብዙ ችሎታዎች አሉት ለዲያብሎስ ርቀው ሊሄዱ የሚችሉ በርካታ ችሎታዎች አሉት ብዙ ነገሮችን ያውቃል ተክኗልም። አስቀድሞ እግዚአብሔር ሊቀ መላእክት ሳለ የሰጠው ችሎታውን አልነፈገውም በማንኛውም መስክ ያለው እውቀት ሰፋ ያለ ነው የሃይማኖት መምህራንን በተሳሳተ መልኩ እየጠቀሰ ይዋጋበት ዘንድ የመጽሐፍ ቅዱስ ቃላተንም ያውቃል ጌታን በተፈታተነው ወቅት መጽሐፍ ቅዱስን ለእርሱ በሚመቸው መልኩ ተጠቅሟል። የማቴዎስ ወንጌል ምዕራፍ 4 ቁጥር ስድስት ከዚህ በተጨማሪ የጥርጥርና ትክክለኛ ያልሆኑ ጽሑፎች ሁሉ ደራሲ ነው የመጽሐፍ ቅዱስን ቃል በተሳሳተ መልኩ እየተረጎመ በመናፍቃን ህሊና ውስጥ ያሰርጻል የአባታችን የቅዱስ አትናቴዎስ ቃላት ምንኛ እውነት ናቸው ጠላታችን አሪዎስ ሳይሆን ዲያብሎስ ነው ብሎአለና ዲያቢሎስ ገጣሚም ነው ብዙ ገጣሚዎችን እርሱን የሚያወድሱ ስንኞችን እንዲቋጥሩ ያደርጋቸዋል ስለዚህ ጉዳይ አንድ መንፈሳዊ አባት ዲያብሎስ የአንድ ታዋቂ ገጣሚን አእምሮ በመስረቅ እርሱ በሚወደው መንገድ እንዲገጥም ያደርገዋል በማለት ተናግረዋል ዲያብሎስ ስነ ጥበብ ሙዚቃ ቅርጻቅርጽ ስዕልና መዝሙር አዋቂም ነው ሰዎችን ባላቸው የሥነ ጥበብ ችሎታ ለመማረክና ለማስደሰት ለሚሹ የቅርብ የጥፋት አማካሪ በመሆን ወደ ተሳሳተ መንገድ መርቶ ከመንፈሳዊ ህይወት ያደርቃቸዋል ዲያብሎስ ከፍተኛ ክብር ከሚሰጣቸው የስነ ልቦና ተመራማሪዎች መካከል አንዱ ነው እንዲያውም ካለው ረጅም የሥራ ልምድና ዕውቀት አኳያ ሁሉንም ይበልጣቸዋል መንፈስ ስለሆነም መንፈስን በተመለከተ ከሰዎች ሁሉ በላይ አዋቂ ነው ይሁን እንጂ የዲያብሎስ ዕውቀት የእርሱን ዓላማዎች ብቻ የሚያገለግል ነው ንጹሕ እውቀት አንድ ነገር ሌላ ዓላማን ለማሳካት ያን እውቀት መጠቀም ደግሞ ሌላ ነገር ነው የሰይጣን ዓላማ የታወቀ ሲሆን ይኸውም የእግዚአብሔርን መንግሥት መቃወም ነው ስለሆነም ይህን ሰይጣናዊ ዓላማውን ለማሳካት ያለውን እውቀት ሁሉ ይጠቀማል ዘጠነኛ ጨካኝ ነው የዲያብሎስ አሰራር ሁሉ ፍጹም ጭካን የተሞላበት ነው ይህ የጭካኔ ተግባሩ በጻዲቁ በኢዮብ ታሪክ ውስጥ በግልጽ ይታያል በተጨማሪም ብዙዎችን ወደ ስህተትና ጥፋት መርቷል ለአብነትም ብዙዎችን በጥፋት ውሃ በሰዶም እሳትና ምድር ተከፍታ እንድትውጣቸው ጋብዟል ኦሪት ዘውልቁ ምዕራፍ 16 ከዚህ ሌላ በእርሱ አማካይነት አእምሯቸውን ባጡና ባበዱ ሰዎች ላይ ይህን ወደር የማይገኝለት ጭካኔው ይገለጻል እስቲ የጌርጌሴኑን ሰው እንመልከት አጋንንት ያደሩበት ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር የሉቃስ ወንጌል ምዕራፍ ስምንት ቁጥር 2ስድስት በሌላ ቦታም ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮ ነበር ሰውነቱንም በድንጋይ ይቧጭር ነበር የማርቆስ ወንጌል ምዕራፍ 5 ቁጥር አምስት የሚል ቃል አለ እርሱን የሚመስሉ ሌሎች ብዙ ሰዎች እንዳሉ ምናስብ። ጭካኔው ቅዱሳኑን በሚዋጋበት ጊዜ ደግሞ በአስፈሪ ሁኔታ ይገለጣል አንድ ታላቅና ቅዱስ አባትን እጅግ በጣም አስፈሪ በሆኑ በተለያዩ ገጽታዎች እየተከሰተ ይታየው ነበር አንዳንዴ በጣም አሰቃቂ ድምፅ እያወጣ በዙሪያው በሚዞር አስቀያሚና አስደንጋጭ አውሬ ተመስሎ ይመጣበታል በአንድ ወቅት ደግሞ አንዱን ጻድቅ አባት ክፉኛ በመጎሰም በሞትና በሕይወት መካከል ትቶት ሄዷል የቅዱስ ኪራኮስንም ታሪክ የሚያነብ ሌሎች ብዛት ያላቸው ተመሳሳይ አሊያም የክፉ ጭካኔዎችን ሊገነዘብ ይችላል ዲያብሎስ ውጊያዎቹ ጥፋቱና በዓለም መካከል የሚያነሳሳቸው የወንጀል ተግባራቱ ጭካኔ የተሞላባቸው ናቸው የእነዚህ ሁሉ ውጤታቸው የታወቀ ነው ዲያብሎስ አለም በእነዚህ ሁሉ ጥፋቶች ሲጠፋ በመመልከት ከመደሰቱም ባሻገር ይህን እንደ ትልቅ ድል ይቆጥረዋል ህሊናና ነፍስን በማጥፋት ሙግትና ክርክርን በማስፋፋት ጠብና መለያየትን በመዝራት ተወዳዳሪ የማይገኝለት አጥፊና በሚያስፋፋው ጥፋትም የሚደሰት ነው እመኑኝና ዲያብሎስ ቅዱሳኑን ስለተዋጋባቸው እጅግ አስከፊና አሰቃቂ ውጊያዎች ብናነብ እኛን የተዋጋበት ውጊያ ምንም እንዳልሆነ በመቁጠር እኛንስ አልተዋጋንም እስከ ማለት እንደርሳለን የዲያብሎስ ጭካኔ የሚያስደንቀን ደግሞ ሩሩህ መስሎ መቅረም መቻሉ ነው አስረኛ በማስመሰል ርኅራሄው ተንኮለኛ ነው የዲያብሎስ በርኅራሄ የተሞሉ ቃላት ሰዎችን ለመጣል የሚጠቀምባቸው የክፋት መግቢያዎች ናቸው በምትጾምበት ወቅት ለአንተ ያዘነ በመምሰል ለጤንነት ስትል ብላ ይልሃል እንዳት ደክምና በቀላሉ በበሽታ እንዳትያዝ ያስፈራራሃል እግዚአብሔርን ታከብርበት ዘንድ የተሰጠ ሥጋህን ትገድለውና ትጎዳው ዘንድ አይገባህም ይልሃል የሐዋርያውን ቃል ሊጠቅስልህም ይችላል ማንም የገዛ ሥጋውን የሚጠላ ከቶ የለምና ይመግበዋል ይንከባከበዋልም የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 29 በመንፈስ ስጠነክር በማስመሰል ያዝንልሃል ሌሊት ነቅተ በጸሎት ስትተጋ ስትሰግድና ስታነብ ትተኛና ታርፍ ዘንድ በትሕትና ይጠረሃል እርሱን መዋጋት ከመጠን ያለፈ መሆኑንና በትዕቢት እንዳትወርቅ ይፈራልህ በመምሰል ስለ አንተ በጣም ቸርና የሚጨነቅ ሆኖ ውጊያን ያደክማል መንፈሳዊ አገልግሎትህንም እያጠነከርክ ስትመጣ ይህን ሁሉ ታደርግ ዘንድ አይገባም አባቶቻችን ብዙም ሳይጠልቁ ብዙም ሳይረቁ ማገልገላቸው ብዙዎችን አድኗል በማለት አስተምረውናል ይልሃል የሐሰት ንግግሩን በመቀጠልም እንዲህ ያለው ውጊያ እንዲያውም ከዲያብሎስ ነው እርሱ ደግሞ ለአንተ መልካም እንደማያቀድልህ እወቅ ይልሃል እጅግ ጻድቅ አትሁን እጅግም ጠቢብ አትሁን እንዳትጠፋ መጽሐፈ መክብብ ምዕራፍ 7 ቁጥር 16 ሊልህም ይችላል አዛይ ልቦና ያለው በመምሰል የሚቀርብ ዲያብሎስ ስለ ኃጢአትህ ስታለቅስ ወደ አንተ በመቅረብ ለምን እያለቀስክ ባዘን ትኖራለ ይህን እግዚአብሔር አይወደውም እግዚአብሔር ኃጢአቶችን ሁሉ በደሙ በማንጻት ይቅር ብሎ የለምን ታዲያ ስለ እነዚህ ኃጢአቶች ታለቅሳለህ በሰዎች ፊት አእምሮን ነፍስህን አተ እስክትታይ ድረስ በማልቀስ ልትቀጥል ትወዳለህን ካለ በኋላ አንድ ጥቅስ ከመጽሐፍ ቅዱስ ይጨምርልሃል ሁሉ ጊዜ በጌታ ደስ ይበላችው ፊልጵስዩስ ምዕራፍ 4 ቁጥር 4 በማለት የልቦናህን መዋረድና የንስሐን ባህን አተ እስክትቀዘቀስ ድረስ ውጊውን ያፋፍምብሃል ከዚህ በኋላ ኃጢአት መሥራት ላንተ ቀላል ስለሆነ ወደ ቀደመው በደል ትመለሳለ በዚህ ጊዜ ከሳቅ ሐዘን ይሻላል ከፊት ሐዘን የተነሳ ልብ ደስ ይሰኛልና መጽሐፈ መክብብ ምዕራፍ 7 ቁጥር 3 የሚለውን የመጽሐፍ ቅዱስ ቃል እንድትዘነጋ ያደርግሃል ይኸው አዛኝ ልቦና ያለው መስሎ የሚቀርብ ዲያብሎስ ህሊና እንዳይወቅሰ አድርጎ ስህተትን ትክክል ነው ብለ እንድትቀበል ያደርግሃል ለስሜቶችህ የተቆረቆረ በመምሰል ራስህን ከመውቀስ እንድትታቀብ ይመክርሃል በሐዘንና ተስፋ በመቁረጥ ማዕበል ስትመታ እንኳ አዛኝ ይመስሎ ይቀርብሃል ከዚያም ለፈጸምካቸው ስህተቶች ሁሉ የተለያዩ ይቅርታዎችንና ቀን የሆኑ ፍርዶችን እንድትፈርድ እንዲህ በማለት ያማክረሃል ሁሉም ነገር ስህተት ነው ብለ አትበል እንዲህ እያልክ ራስን በመገሰጽህም ጥርጣሬ ውስጥ አትውደቅ ይህ በእርግጥ ትክክል አይደለም ይህን ስትል ግን ከልብ አይደለም ሐሳብ መልካም ስለሆነም ከእግዚአብሔር ጋር ያስታርቀሃል እግዚአብሔር ሐሳብን ይመለከታልና ይህም ትክክል አይደለም ግን ምን አደረግ ይሁን እንጂ ያሉት ሁኔታዎች ጫና ስለሚፈጥሩብህ እመነኝና እኔም በአንተ ቦታ ላይ በሆን የማደርገው ይህንኑ ነው እግዚአብሔር ከችሎታህና ከአቅም በላይ የሆነውን ከአንተ አይጠይቅምና አትጨነቅ ይልሃል ስህተትን ትክክል አድርጎ ካሳየህና ከሳመነ በኋላ ግን ግመልን ትውጥ ዘንድ ህሊናህን ያሳርፍልሃል በዚህም ከንስሐ ራስን ከመጠበቅና በጥቂቱ ከመታመን ያርቀሃል የዲያብሎስ ቸርነት በነፃ የሚታደል ሳይሆን ሰዎችን ለመጣል ማጥመጃ ሆኖ የሚቀርብ መሳሪያ ነው ስለዚህ እወቅበት አትስማው ራስህን አጥብቀህ በመጠበቅ ባህሪህን አጽና ዲያብሎስ በአንተ ላይ በሚከፍታቸው ውጊያዎች ሁሉ ታማኝ አለመሆኑን አስተውል መልካም አቀራረብ ይኑራቸው እንጂ ምክሮቹ በሙሉ የሚታመኑ አይደለም የአንተ ጥፋት እንጂ ሌላ ምንም አያስደስተውም ዐሥራ አንደኛ ቀናተኛ ነው መንፈሳዊ ሕይወቱ የተቃናና ጻድቅ የሆነ ሰው በተመለከተ ቁጥር የዲያብሎስ ልቦና እረፍት ያጣል በሚቻለው ሁሉ ይህን ሰው ለመጣል ይነሳሳል በዚህ ቅናቱም ምህረት የሌለበት በትሩን ይቃጣል ጻድቁ ዮሴፍ በተመለከታቸው ህልሞቹ በመቅናቱ በወንድሞቹ ልቦና ውስጥ የቅናትን መንፈስ በማስገባት እንደ ባሪያ እንዲሸጡ ታድርጓል ከዚህ በኋላ ዮሴፍ በመልካም ባህሪው በጴጢፋራ ፊት ሞገስ በማግኘቱ ዳግመኛ ስለቀናበት ቀናበት እንደ ወንጀለኛ ተቆጥሮ ወደ ወህኒ እንዲጣል አድርጓል በዓለሙ በመቅናቱ ዓለሙ ያለ አምልኮተ እግዚአብሔር እንዲቀር ብዙ አማልክት እንዲያመልክና እግዚአብሔር የለም ብሎ እንዲያምን አድርጎት ይታያል ለዚህ ዓላማው መሳካትም የተለያዩ አመለካከቶችንና ፍልስፍናዎችን እንዲሁም ጥንታዊ አምልኮዎችን ጨምሮ ይጠቀማል የመዝሙረኛው ቅዱስ ዳዊት ቃላት ምንኛ እውነት ናቸው የአሕዛብ አማልክት ሁሉ አጋንንት ናቸው መዝሙረ ዳዊት መዝሙር 95 ቁጥር 5 ዲያብሎስ በእውቀት በጥበብ በድንግልናና በትህትና ይቀናል ስለሆነም አላዋቂነትን ዝሙትንና ትዕቢትን በያዘ ክፉ አስተሳሰብ በዓለም ውስጥ ያስፋፋል ሰለሞንን ከጠቢምነቱ መልሶ በኃጢአት ጥሎታል ወደፊትም የተሳሳተ እውቀት መዝራቱን ይቀጥላል ሰነፍ በልቡ እግዚአብሔር የለም ይላል መዝሙር 13 ቁጥር 1 ዝሙትም ዓለሙን ሁሉ የሚዋጋበት አደገኛ መሳሪያው ነው ትዕቢትም ሌሎች ኃጢአቶችን ሁሉ ያሸነፉትን ሰዎች የሚጠምድበት ጠንካራ የኃጢአት መረቡ ስለሆነ ብዙዎችን በዚህ ጥሏል የዲያብሎስ ቅናት ተራ ስሜት ሳይሆን አጥፊ ነው ዲያብሎስ ልክ ኢዮብን እንደተዋጋው ባለው ኃይል ሁሉ ይዋጋል በትዕግስቱና በጽናቱ ስለቀናበት በእግዚአብሔር ፊት ከሰሰው ክፉኛም መታው በገዳማት በሚኖሩ አባቶች ምንኩስናና ብህትውና ስለሚቀናም እጅግ አስቸጋሪና ከባድ የሆኑ ውጊያዎችን ያውጅባቸዋል በወቅቱ እጅግ ሊቅ በነበረውና በነገረ መለኮት ትምህርት የመጀመሪያው ፕሮፌሰር በነበረው በኦሪገን ዲያብሎስ ስለቀናበት ቤተ ክርስቲያን አውግዛ እስክትለየው ድረስ በጥርጥር ማዕበል መታው ስለ እርሱም እንዲህ ተባለ ታላቁ ማማ ሆይ እንደምን ወደክ ስለሆነም ማንኛውንም አይነት መንፈሳዊ ሥራ በሠራ ጊዜ ዲያብሎስ እንደሚቀናብ አስብ በጽድቅ መንገድ ስትጓዝ ምንጊዜም ቢሆን ዝም ብሎ አይመለከትህም በሚቻለው ሁሉ ሊጥል ይጣጣራል እንጂ ስለዚህ መንፈሳዊ ተግባርን ከተመስጦ ጋር በምታከናውንበት ጊዜ ሁሉ ቢተናኮል ተስፋ ትቁረጥ ይልቁንም እንዲህ በለው ይህን ጠብቄዋለው ይሁን እንጂ ዳግመኛ እንዳልወድቅ የእግዚአብሔርን ምረት በመጠየቅ እጸልያለሁ እግዚአብሔር አንድ አይነት ስጦታ ሲሰጥ ርኩሳን መናፈስት እንደሚቀኑ ጠብቅ በዚህ ጊዜ በትዕቢት እንዳትወድቅ አሊያም የተሰጠህን የጸጋ ስጦታ አላግባብ እንድትጠቀምበት ለማድረግ የማያደርጉት ሙከራ አይኖርም በዚህም መንፈሳዊ ዓላማውን አስተው ስጦታ ለአንተም ሆነ ለሌሎች የሚሰጠው ጥቅምን ያስቀራሉ ዐሥራ ሁለተኛ ምቹን ጊዜ ይጠብቃል መድኃኒታችን ኢየሱስ ክርስቶስ አርባ ቀንና አርባ ሌሊት ከጾመ በኋላ መራቡን ሲመለከት ዲያብሎስ ይህ ምቹ ጊዜ መሆኑን አውቆ በዳቦ እንደፈተነው ሁሉ ሰዎችን ለመፈተንም ማንኛውም ምቹ ጊዜ እንዲያልፉ አይፈልግም በጴጥሮስ ፍርሃት ተጠቅሞ ጌታውን አላውቀውም እንዲል አድርጎታል የአይሁድን በሰንበት ከሁሉ ነገር መከልከልን ተጠቅሞም ከዚያ በፊት ማንም ያላደረጋቸውን የኢየሱስ ክርስቶስን የማዳን ተአምራት እንዲክዱ አልፎ ተርፎም ኃጢአተኛ ነው ብለው እንዲከሱት አድርጓል የዮሐንስ ወንጌል ምዕራፍ 9 ቁጥር 11 13ኛ የማያምንና የማይታመን ነው ቀደም ሲል እንደተመለከት ነው ዲያብሎስ ስትጾም ራስን ስትገዛና ስጋን ስታደክም ለጤንነት የተጨነቀ በመምሰል ሊቀርብ ይችላል በመቀጠልም ስለ ጤንነት ስትል ለሰውነት ረፍት እንድትሰጥ ያማክረሃል ዋናው ቁም ነገር ግን ስለ አንተ ጤንነት አለማሰቡ ነው አንተ ሌሊቱን ለጸሎት ለስግደትና መንፈሳዊ መጽሐፍትን ለማንበብ ንቁ ሆነ ስትገኝ እንድትተኛ ይገፋፋሃል በአንጻሩ ግን ስጋህን ለማስደሰት ወይም ለማዝናናት ሌሊቱን ሙሉ ሳትተኛ ብታድር ንቁ ሆነ መቆየት ለጤንነት መልካም አለመሆኑን አያማክርህም በዓለም ስላለው ከንቱ ነገር ሁሉ በማሰብ ብትደክም ታርፍ ዘንድ ግድ አይልህም ሀብት ለማከማቸት ስጋዊ ተድላና ደስታን ገንዘብ ለማድረግ ጫጫታና ዳንኪር የበዛበት ድግስ ለማዘጋጀት እና ቁማር ለመጫወት ብትደክም እንድታርፍ አይጠይቅህም እነዚህንና እነዚህን የመሳሰሉትን ስጋዊ ተግባራት ለማከናወን መድከም አያሳዝነውም ጥቂት እረፍት እንድትወስድም አይመክርህም እርሱ ታርፍ ዘንድ ግድ የሚል ለመንፈሳዊ ተግባራት ደፋቀና በምትልበት ወቅት ብቻ ነው የአንተን ጤንነት አስመልክቶ ሀዘኔታው የሚነቃቃው አንተ መንፈሳዊ ተጋድሎችን ስታደርግ ብቻ ነው ስለሆነም በመንፈሳዊ ተጋድሎ ወቅት ለዕረፍት ቢጠራ አትስማው እንዲ ጥሪ የማሳነፍና የማዘናጋት ጥሪ ነውና የእግዚአብሔር ልጆች ግን በድካማቸው ይደሰታሉ ይመካሉም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ከዚህ በተጨማሪ ቅዱስ ጳውሎስ እንዲህ ብሏል በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ስደክም ያን ጊዜ ኃይለኛ ነኝና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ይህን በማስተዋል ተገንዝበ ስለ እግዚአብሔር የምትችለውን ያህል ድከም ዲያብሎስ እንድታርፍ ቢያማክርህ ምክሩ መንፈሳዊ የሚታመንና እውነት አለመሆኑን እወቅ አንድ ታላቅ አባት በብህትውና ተጋድሎ ራሱን በማድከም ይኖር ነበር ከዕለታት አንድ ቀን መድኃኒታችን ኢየሱስ ክርስቶስ ተገልጦ ስሙን ከጠራ በኋላ ከድካሙ እንዲያርፍ ቢጠይቀው አንተ ስለ እኛ ድህነት ስትል ከደከምከው ድካም ጋር ሲነጻጸር የእኔው ምንም እንዳልሆነ ቆጥሯዋለሁ በማለት መልሶለታል አሁን አርፈ በኋላ ዘላለማዊ ድካም ከምትደክም በዚህ ምድር ሳለ ደክመ ኋላ የድል አክሊልን ብትቀበል ይሻልሃል እዚህ ሳለ የምትደክመው ድካም በእግዚአብሔር ዘንድ የሚዘነጋ እንዳልሆነ አስተውል እንዲህ የሚል ቃል አለና ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ዕብራውያን ምዕራፍ 6 ቁጥር 10 እዚህ ሳለ የምትደክመው ድካም ሁሉ በሰማይ ቤት ዋጋ ሆኖ ይጠብቀሃል ይህች ምድር የምናርፍባት ምድር ሳትሆን የድካምና የተጋድሎ ምድር ናት ለዚህ ነው አንድ ሰው ከዚህ ዓለም በሞት ሲለይ አረፈ የሚባለው ስለዚህ ዲያብሎስ እንድታርፍ ሲጠይቅ አዝኖልህ ሳይሆን ሊያታልል መሆኑን እወቅ ስለ አንተ ጤንነት የተጨነቀና የሚያስብ የሚመስለው በተባህቶ ስትጋደል እንጂ ለማጭበርበር ላይናታች ስትል አይደለም በምትጾምበት ወቅት ዲያብሎስ ስለ ሰውነትህና ስለ ጤንነትህ የተጨነቀ በመምሰል የህክምና ባለሙያዎች ጋውን ለብሶ ከእንስሳት ተዋጽኦ ስለሚገኘው ፕሮቲንና አሚኖ አሲድ ጥቅም ሰፋ ያለ ማብራሪያ ይሰጠሃል ነገር ግን ጤንነትን የሚያቃውሱትንና የሚጎዱህን እንደ ሲጋራ ማጤስ መጠጥ አብዝቶ መጠጣትና ዝሙትን ስትፈጽም ስለ አንተ አይጨነቅም ይህም የሚመለከተው ስለ ጤንነትህ ጥንቃቄ እንድታደርግ መምከሩ የማይታመን መሆኑን ነው ስለሆነም ስለ ምቾትና ስለ ሰውነት ጤንነት ማግኘት ቢዋጋ ጊዜው አውን አይደለም በለው ስለ ምቾት ማግኘት የሚከፈተው ውጊያ ከዲያብሎስ ከሆነ የሰንፍናውን ውጊያማ እንዴት ያበረታው እኛ በሥጋ ስንደክም ነፍሳችን ትበረታለች በነፍስ ስንደክም ደግሞ ስጋችን ይበረታል ሥራዎቻችንን አከናውነን ስንጨርስ ምንም እንኳ ስጋችን ቢዝል ደስታና ምቾት ይሰማናል ስጋችንንም በጾም በንቃት በስግደትና በንጽህና በመጠበቅ ስናሸንፈው ደግሞ ሊገለጽ የማይቻል ታላቅ መንፈሳዊ ደስታ ይሰማናል ይቆየን ወስባት ለእግዚአብሔር ወለውላዲቱ ድንግል ወለመስቀሉ ክቡር አሜን